ماشي، زاري ده مهم. فيسبوك أجر ما نمان كوك من سوس من دنم برام يلا مارك فوفايل أجر مستنقى بالا كزا تينا تشوكا ناتانا رايت كليك كزا فيو بيج سورس يقولون جاهزن ከዛ እንደዚህ ይመጣልናል። ኢፍስሪ ስንነካ ኢኒሻል ቻት ፍሬንድስ ሊስት ነው እንጽፍለታለን ማለት ነው። ከዛ እንደዚህ ቁጥር ይመጣልናል። አሁን እነዚህ ናቸው ማለት ነው። እነዚህ ኮዶች ናቸው፣ የፌስቡክ ኮዶች ናቸው፣ የፕሮፋይል ናቸው። ስለዚህ ብዙ ጊዜ አሁን በቅርብ ያየነን ለመሆን እንደዚህ ኮፒ እናደርግና እስከዚህ ሰሌክት አድርገን ኮፒ፣ ከዛ ፕሮፋይላችን ላይ መተን እስከዚህ ድረስ ሰርዘን ፔስት እናደርጋለን ማለት ነው። ሎድ እናደርገው በኮዱ ማንስ ማጣለን ማለት ነው። ቀጥሎ ያለውን ደግሞ ሁለተኛውን ብናደርግ እስከዚህ ሰክሊክት አድርገን ኮፒ፣ ከዛ ፔስት አድርገን ከዛ በፊት ደግሞ ያየን ሰው ማወቅ እንችላለን ማለት ነው። በቅደም ተከተል ነው እዚህ ጋር የሚያስቀምጠልን ማለት ነው። ስለዚህ እንደዚህ አድርገን ማን ቼክ እንዳደረገ ማወቅ ይቻላል። ቴንክ ዩ።